ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ይዤላችሁ የቀረብኩት ቆንጆ የሆነ የሚጣፍጥ ለመስራትም ቀላል የሆነ የቫኒላ ክሬም ኬክ እንዴት በቀላሉ በቤታችን እንደምናዘጋጅ የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት ተጠቀምኩት 3 እንቁላል፣ 3 የሾርባማንኪያ ዘይት፣ ግማሽ ኩባያ የፍርኖዱቄት፣ 1 የሻይማንኪያ ቤኪንግ ፓውደር፣ ግማሽ የሻይማንኪያ ቫኒላ እና ሩብ ኩባያ ስኳር ናቸው። እንቁላሉን ከፍሪጅ አውጥቼ ትንሽ ውጪ ያቆይቸዋለሁ። አሁን የነጩን ክፍልና አስኳሉን እለየዋለሁ። የእንቁላሉ ነጩ ክፍል ላይ ስኳሩን ጨምርና በደንብ አድርጌ እመታዋለሁ። ቢያንስ ለ1 ደቂቃ የሚሆን እንመታዋለን። በደንብ አረፋ እስኪሆን ድረስ እስኪወፍር ድረስ ማለት ነው። እንደዚህ እንደምታዩት ከዛም አንድ ባንድ የእንቁላሉን አስኳል እየጨመርኩኝ መምታቴን እቀጥላለሁ። ይሄንን ያህል እንቁላሉና ስኳሩን ከመታነው በኋላ ቫኒላና ዘይቱን እንጨምራለን። አሁን ዱቄቱንና ቤኪንግ ፓውደሩን አንድ ላይ እንነፋዋለን። ከዛም በደንብ እስኪዋሃድልን ድረስ ሚክስ እናደርገዋለን። ይሄንን እስከምናዘጋጅ ድረስ ኦቨናችንን በ350 ዲግሪ ለኩሰን እንዲሞቅ እናደርገዋለን። የመጋገርበትን እቃ ዙሪያውን እንደዚህ በዘይት ቦርሻዋለሁ። አሁን ያዘጋጀሁትን እዛ ላይ ገለብጠዋለሁ። እኔ ትንሽ ኬክ ስለሆነ የማዘጋጀው 7 ኢንች መጋገሪያን የተጠቀምኩት። ከዛም እንዲህ ካስተካከልን በኋላ ነቅነቅ መታ አድርገን ውስጡ ያለውን አየር እናስወጣዋለን። እሺ ለ30 ደቂቃ አብስየው እንዲህ ቆንጆ ሆኖ በስሎልኛል። ውስጡ መብሰሉን በቱስፒክ ወጋ አድርገን ቼክ ማድረግ እንችላለን። አሁን አወጣውና ከቀዘቀዘ በኋላ እንገናኛለን። ኬክ እስኪቀዘቅዝ ድረስ ክሬሙን እናዘጋጃለን። የተጠቀምኩት ሄቪ ዊፒንግ ክሬም ነው። 2 ኩባያ ሄቪ ዊፒንግ ክሬም እና ግማሽ የሻይ ማንኪያ ቫኒላ እና ሩብ ኩባያ ስኳር ነው የተጠቀምኩት። ስኳሩን ክሬሙ ላይ ጨምረን በደንብ አድርገን እንመታዋለን እና እየወፈረ ነው የሚሄደው። አሁን ቫኒላውን ጨምርና የምፈልገው ያህል ውፍረት እስኪኖረው መምታቴን እቀጥላለሁ። እንዲህ እንደምታዩት ቆንጆ ሆኖ ወፍሯል፣ ይበቃዋል። ኬኩን እስከምናስተካክል ድረስ ፍሪጅ እናስገባዋለን። ኬኩ ስለቀዘቀዘልን አሁን እሱን እናወጣና መሃሉን ቆርጠን ለክሬም እናዘጋጀዋለን ማለት ነው። እኔ ትንሽ ኬክ ነው የሰራሁት። በትልቁ መስራት ከፈለጋችሁ አሁን የተጠቀምናቸውን ግብአቶች ሁሉ ደብል አድርጋችሁ ትልቅ ኬክ መስራት ትችላላችሁ ማለት ነው። አሁን ስትሬት እንዲሆንልኝ ላዩን ቀፈፍ አድርጌ አነሳዋለሁ። ከዛ መሃል ለመሃል እኩል አድርጌ እቆርጠዋለሁ። እንዲህ ከቆረጥኩት በኋላ ክሬም ከስር እንዲያደርግና ከላይ ኬኩን አድርገዋለሁ እንዳይነቃነቅብኝ። ከዛም በሩብ ኩባያ የሞቀ ውሃ 1 የሾርባማንኪያ ስኳር በጥብጬ ያዘጋጃለሁ። እሱን በደንብ ራስ አድርገዋለሁ። እንደሚሸጠው ኬክ በጣም ሶፍት እንዲሆን ያደርገዋል። ከዛ ከላይ ክሬሙን አደርጋለሁ።
ከዛም የቆረጥነውን ግማሽ ከላይ አድርገን አሁንም በስኳር ውሃው እንደዚህ ራስ አድርገውና ከላይ ክሬሙን አረጋለሁ ማለት ነው። ካልፈለጋችሁ የስኳሩን ውሃ መተውም ትችላላችሁ፣ ክሬሙን ብቻም ማድረግ ትችላላችሁ። ግን በጣም ሶፍት እንዲሆን ይረዳዋል። እንዲሁም ደግሞ በወተትም ራስ ማድረግ ትችላላችሁ ማለት ነው። እንደየምርጫችሁ ነው። ከዛ ዙሪያውን እንደዚህ እሸፍንና ያው ለማስተካከል እሞክራለሁ። ዙሪያውን በደንብ እናስተካክለዋለን ማለት ነው። ከዛም እንደፈለግነው አድርገን ዲኮሬት እናደርገዋለን። እንደምንወደው እንደተመቸን አድርገን ዲኮሬት እናደርገዋለን ማለት ነው። እንዲህ ካሳመርኩት በኋላ ከላይ ስፕሪንክል አደርግበታለሁ። ያው እሱንም እንደ ፍላጎታችሁ ነው፣ አለማድረግም ትችላላችሁ። ያው ለውበቱ ያህል ነው። እንዲህ አስተካክዬ ከጨረስኩ በኋላ ወዲያው አልቆርጠውም። ቢያንስ ለ30 ደቂቃ የሚሆን ፍሪጅ አስገባዋለሁ እና ከ30 ደቂቃ በኋላ ውስጡን ደግሞ ቆርሰን እናየዋለን። እሺ ተመልካቾቼ፣ አሁን ደግሞ ውስጡን ቆርሰን እናየዋለን። በጣም የሚያምር ልስልስ ያለ ሶፍት የሆነ ኬክ ነው። አሁን ደግሞ እስቲ ውስጡን እንየው። ውስጡም እንግዲህ ይሄው ይሄንን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ለመስራት ደግሞ በጣም ቀላል ነው እና እናንተም በየቤታችሁ ሞክሩት። ለልደት፣ ለግብዣ፣ ለማንኛውም ጊዜ የሚሆን ቆንጆ ኬክ ነው ማለት ነው እና እናንተም ትወዱታላችሁ። ሞክራችሁት ሰርታችሁ አስተያየታችሁን ጻፉልኝ እና ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። ስለተመለከታችሁን እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።